እናቴ ነሽ ዓለሜ እመምሽ ነው እመሜ ሰላሜ ነሽ ለኔማ በዋልኩበት ከተማ እናቴ ነሽ ዓለሜ እመምሽ ነው እመሜ ሰላሜ ነሽ ሰላም ነው ሰላም ነው እንዴት ነሽ? ሰላም ነው? ዳቦ መግዣ ስታይ? ዳቦ መግዣ? እሺ ትንሽ ደቂቃ ትፈቅጂልኛለሽ ላውራሽ? እሺ ነይ ግቢና እናውራና ችግር የለም። አይ ማቃጣል ደግሞ አንቺን አስቆሜ ከማውራሽ ብዬ ነው። አስቆሜ አንቺን ከማውራሽ ብዬ ነው። አይ ችግር የለም እዚህ ጋር ወራ። እሺ ምንድን ነው እንሽ እስቲ ንገሪ። አይ ታጫቀረ ነው እንጂ ምንም አይሆነኝ። እኔ እዚህ ግን የሚወጣው የሚበላውን አቶ የሚጠጣውን አቶ ታቻግሮ ካግንቼ አስርም አምስትም ካግንቼ መብላቱ ልጁን ማሳደግ ብዬ ለቤት ክራይ ሆኖ የሚሆነው ካግንቼ ብዬ ነው እንጂ እዚህ ጋር መቀምጠው ሌላ ነገር ነው። ባለቤትሽስ? ባለቤት የለኝም። የለም ቤት ክራይ ተከራይተሽ ነው የምትኖሪው? ተከራይተሽ ነው የምትኖሪው? ስንት ብር ትከፍያለሽ? ስንት ብር ትከፍያለሽ? 2500 2500 እሱ ብቻ ነው ልጅሽ? አይ አለ ሌላ ትምህርት ቤት አለ። ትምህርት ቤት? አዎ። ስራ ለምን አትሰሪም ታዲያ? ስራ አትቼ ነው። ምን ያህል ታገኛለሽ አሁን በቀን? በቀን ምን ያህል ታገኛለሽ እዚህ? ኧረ 50 ብር ካገኘሁ ካገኘው ቀንም 100 ብርም ያገኛል ወይም በዛ ካገኘሁ 200ም ያገኛል። እኔ ባላደራው እባላለሁ እና እዚህ ሀገር ውስጥ ያሉና ውጭ ያሉ ሰዎች እንዳንቺ ላሉ እናቶች አባቶች አደራ አድርስ እያሉ ይልኩኛል እና አንድ ሰው ነው ይሄንን የላከልሽ ላንቺ 12000 ብር ነው። እሺ ስለ አባ ኪሮስ ብለህ ስጥልኝ ብሎኝ ነው እና እነሱ መርቂያቸው። እሺ ሸፍኝ። አሜን። አሜን። ታዳሪ ያስፈይ ድርሳላችሁ። አሜን። እኔም ምንም አላወቅም። እግዚአብሔር ይማርቃላችሁ። አሜን። እግዚአብሔር ይስጥልኝ። እናመሰግናለን። አሜን። እግዚአብሔር ይጠብቃችሁ። ምን ላድርግ እንግዲህ ፈጣሪ ይርዳችሁ። አሜን። ጤናና እድሜ ይስጣችሁ። አሜን። ድገት ላይ ድገት ይስጣችሁ። ድገትና እንደበት ይስጣችሁ። አሜን። የሰው ፊት ላይ ሁሉ ያርግላችሁ። አሜን። እኔም አላወቅም። እግዚአብሔር ይስጥልኝ አባ ምን ላድርግ እንግዲህ። አሜን። እሺ እናት ብሩን እንዳይወስዱብሽ ከታችሁ በደንብ። እሺ አባት። ቻው። መልካም ጊዜ። በሰላም ሁኑ። አሜን። እሺ ልጆችን ቤተሰቦችን እግዚአብሔር ይኑርልኝ። አሜን። እግዚአብሔር ይስጣችሁ። እኔ ምን አውቃለሁ። እሺ ቻው። እግዚአብሔር ይርዳችሁ። ቻው። አሜን። አመሰግናለሁ። ቻው። እሺ በጣም ይርዳችሁ። አንቺን ከማን አወዳደሬ ላብለጥ እንጂ አፍቅሬ አክብሬን እናቴን ከማን አላብሰሽኝ ፍቅር ሽማ ላስተያይሽ ደግሞ ከነማን አንቺን ከማን እናቴ ነሽ ዓለሜ እመምሽ ነው እመሜ ሰላሜ ነሽ ለኔማ በዋልኩበት ከተማ እናቴ ነሽ ዓለሜ እመምሽ ነው እመሜ